የኢትዮጵያ ፕሬዝዳንት ሳህለወርቅ ዘውዴ በዛሬው ዕለት በትግራይ ክልል መቀሌ ከተማ ጉብኝት አካሂደዋል። በከተማይቱ የአይደር ሆስፒታልን፣ የፌደራል መንግስት የህል ማከማቻ መጋዘንንና ተለያዩ የክልሉ አካባቢዎች ተፈናቅለው ከተማይቱ ውስጥ የተጠለሉ ነዋሪዎችን መጎብኘታቸውን የሀገር ውስጥ መገናኛ ብዙሃን ዘገባው አመልክቷል። ፕሬዝዳንት ሳህለወርቅ ትግራይ ክልልን መልሶ ለማደራጀት የሁሉም ኢትዮጵያውያን ትብብር እንደሚያስፈልግ አሳስበዋል። ከመቀሌ ከተማ የሃይማኖት አባቶችና የሀገር ሽማግሌዎች ጋር የተወያዩ ሲሆን ስራ አጥነት እንዲወገድ፣ ከመንግስት ቢሮዎች የተዘረፉ ቁሳቁስ ተሟልተው በተጠናከረ መንገድ ስራ እንዲጀመርና ቅድሚያም ለሰላምና ለጤና እንዲሰጥ ጥያቄ ያቀረቡላቸው መሆኑን ዘገባው አመልክቷል። የመንግስት ሰብአዊ ድጋፍ አቅርቦት ተጠናክሮ እንዲቀጥል የሀገር ሽማግሌዎች እንደጠየቁም ነው የተገለጸው። መንግስት የትግራይ ክልልን ወደ ሰላሟ ለመመለስ በቁርጠኝነት እየሰራ መሆኑን እና የህዝቡ ጥያቄዎች በአፋጣኝ እንዲፈቱ እየተሰራ መሆኑን ፕሬዝደንት ሳህለወርቅ አስረድተዋቸዋል። ፕሬዝደንቷ ጉብኝታቸውን አጠናቀው ወደ አዲስ አበባ ተመልሰዋል። ትናንት ቅዳሜ የኢትዮጵያ የሰላም ሚኒስትር ሙፈሪያት ካሜል እና የዓለም የምግብ ፕሮግራም ዋና ዲሬክተር ዴቪድ ቢዝሊ በትግራይ ክልል እየተካሄደ ያለውን የሰብአዊ ድጋፍ እንቅስቃሴ ለመመልከት በመቀሌ ከተማ ጉብኝት አድርገዋል። ዴቪድ ቢዝሊ ዛሬ በኢትዮጵያ ትልቅ እርምጃ ተመዘገበ በሚል ርዕስ በትዊተር ገጻቸው ባወጡት ቃል የዓለም የምግብ ፕሮግራምና የኢትዮጵያ መንግስት በመላዋ ትግራይ የሰብአዊ እርዳታ ተደራሽነትን ለማስፋፋት የሚያስችል ተጨባጭ እርምጃ ለመውሰድ ከስምምነት ደረሱ ብለዋል። ድርጅታችን የእርዳታ እንቅስቃሴውን ያጠናክራል። 3 ሚሊዮን የሚሆን ህዝብ እርዳታችንን እየጠበቀ ነው። የምናባክነው ጊዜ የለንም ሲሉ አሳስበዋል። WFP ባወጣው መግለጫ የኢትዮጵያ ባለስልጣናት የረድኤት ድርጅቶች ሰራተኞች ወደ ክልሉ ለመግባት ያቀረቧቸውን ጥያቄዎች በተፋጠነ መንገድ ለማስተናገድ ተስማምተዋል ነው ያለው። የዓለም የምግብ ድርጅት በበኩሉ በትግራይ ለአንድ ሚሊዮን ሰዎች አጣዳፊ እርዳታ እንዲያቀርብና ለመድረስ አዳጋች ወደሆኑ ገጠራማ አካባቢዎች ለማጓጓዝ የትራንስፖርት አገልግሎት እርዳታ እንዲያደርግ በኢትዮጵያ መንግስት የቀረበለትን ጥያቄ እንደተቀበለ መግለጫው ጨምሮ አውስቷል። የሰላም ሚኒስትር ሙፈሪያት ካሚል በበኩላቸው ባወጡት መግለጫ የዓለም አቀፍ የረድኤት ድርጅቶች ትግራይ ክልል ለመግባት ያቀረቧቸውን ጥያቄዎች በአስቸኳይ ፈቃድ ለመስጠት እንሰራለን ማለታቸውን የዓለሙ ድርጅት መግለጫ ጨምሮ አመልክቷል። የኢትዮጵያን የምግብ ዘይት ፍላጎት በ60% ይሸፍናል የተባለ የኢንዱስትሪ ፓርክ ምዕራብ ጎጃም ዞን ቡሬ ከተማ ውስጥ ተመርቆ ተከፈተ። በስፍራው ተገኝተው መርቀው የከፈቱት ጠቅላይ ሚኒስትር አብይ አህመድ ናቸው። አስቴር ምስጋና ተጨማሪ አላት። ዛሬ በጠቅላይ ሚኒስትሩ ተመርቆ የተከፈተው የቡሬ የተቀናጀ አግሮ ኢንዱስትሪ ፓርክና የፋቤላ ኢንዱስትሪያል ኮምፕሌክስ የምግብ ምርቶችን በፋብሪካ አዘጋጅቶ ለውጭ ገበያ የሚያቀርብ ነው። 4 ቢሊዮን ተኩል ብር የፈሰሰበት ይህ ኮምፕሌክስ በቀን 1500 ቶን ወይም ወደ 1 ሚሊዮን ተኩል ሊትር ዘይት እንደሚያመርት ተነግሯል። ኢትዮጵያውያን ልባም ሊሆኑ ይገባል ሲሉ ጠቅላይ ሚኒስትር አብይ አህመድ ኮምፕሌክሱን በመረቁበት ወቅት ባደረጉት ንግግር አሳስበዋል። ባለሀብቶቻችን ባለጸጋ ከሆኑ፣ የፖለቲካ ሰዎች አገልጋይ ከሆኑ የምንመኛትን ኢትዮጵያ ማምጣት እንችላለን። ባለሀብት ብቻውን ባለጸጋ መሆን ሳይችል፣ ፖለቲከኛ ብቻውን አገልጋይ መሆን ሳይችል፣ ኢትዮጵያን ምንም ያህል ብንወዳት ከሚገባት ስፍራ ማስቀመጥ ስለምንቸገር ፖለቲከኞች በትህትና ተሞልተን ለማገልገል እንድንዘጋጅ፣ ባለሀብቶች ከወንድሞቻችሁ ተምራችሁ ባለጸጎች እንድትሆኑ፣ ይህንን በማድረግ ኢትዮጵያን በሚገባት ስፍራ ማስቀመጥ የሚቻል መሆኑንና ይህንን በጋራ ለማሳካት የዛሬው ምርቃት ፈርቀዳጅ አመላካች እንደሆነ መገንዘብ ይቻላል። የፋቤላ ኢንዱስትሪያል ኮምፕሌክስ የቦርድ ሰብሳቢ አቶ በላይነክ እንዲህ የህብረተሰቡን አቅም ያማከለ የምግብ ዘይት ለማቅረብ የሚያስችል ምቹ ሁኔታ መፈጠሩን ገልጸዋል። ፋቤላ የሀገሪቱን የምግብ ዘይት ድርሻ እስከ 60% የሚሸፍን ሲሆን ለምግብ ዘይት ይወጣ የነበረውን የውጭ ምንዛሬ 30% በገንዘብ ቢተመን በአመት 100 ሚሊዮን ዶላር ያስቀራል። በየጊዜው ህብረተሰቡ የሚያማርርበትን የዘይት አቅርቦት ችግር ከመፍታቱም በላይ ዋጋውን በ20% በመቀነስ የህዝቡን ችግር ይፈታል። ምክትል ጠቅላይ ሚኒስትር ደመቀ መኮንን፣ የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገርና ሌሎችም ከፍተኛ የፌዴራልና የክልሉ ባለስልጣናት ተገኝተዋል። ለአሜሪካ ድምጽ ሬዲዮ አስቴር ምስጋናው፣ ባህር ዳር። አስቴርን ለዘገባው አመሰግናለሁ። ኢትዮጵያ የህዳሴ ግድቧን በመጪው ሐምሌ ለመሙላት በግሏ የምትወስደው ማናቸውም እርምጃ
የሀገራችንን ብሔራዊ ጸጥታ በቀጥታ ስጋት ላይ የሚጥል አድራጎት ይሆናል ሲሉ የሱዳን የመስኖና የውሃ ሀብት ሚኒስትር ያሴር አባስ ዛሬ መናገራቸውን ሮይተርስ ዘግቧል። ሚኒስትሩ ለሮይተርስ በሰጡት ቃለ መጠይቅ በግድቡ ጉዳይ ግብጽ፣ ሱዳንና ኢትዮጵያ ሊስማሙ ያልቻሉባቸውን ነጥቦች ለመፍታት ዩናይትድ ስቴትስ፣ የአውሮፓ ህብረት፣ የተባበሩት መንግስታት ድርጅትና የአፍሪካ ህብረት የሸምጋይነት ሚና እንዲወስዱ ሱዳን ሀሳብ አቅርባለች ብለዋል። ሚኒስትሩ ይህን የተናገሩት ሱዳንና ኢትዮጵያ በሀገሮቻቸው የድንበር ግዛቶች አካባቢ ውጥረታቸው እያየለ በመጣበት በአሁኑ ወቅት መሆኑ ነው። ኢትዮጵያ የግድቡና የአባይ ውሃ ጉዳይ በሶስቱ ሀገሮች ንግግር የሚፈታ መሆኑን እንደምታምን ባለስልጣናቷ ደጋግመው ማረጋገጣቸው የሚታወቅ ነው። ዩናይትድ ስቴትስ እና የአፍሪካ ህብረትን ጨምሮ ሶስተኛ ወገን በታዛቢነት እንዲሳተፍ የምትስማማ ሲሆን በዚህ ሱዳን በጠየቀችው የአደራዳሪነት ሚና ላይ ግን የኢትዮጵያ ባለስልጣናት በኩል ለጊዜው የተሰማ ምላሽ የለም። አድማጮች፣ ለሰዓቱ ያለን ዜና ዛሬ ለተካሄደው የአፍሪካ ህብረት 34ኛ የመሪዎች ጉባኤ ከመከፈቱ በፊት ከትላንት በስቲያ ወዳጃዊ መልእክት አስተላልፈዋል። ፕሬዚዳንቱ በመልእክታቸው አስተዳደራቸው ኮቪድ-19 ወረርሽኝ፣ ጸጥታና ሰላምን ጨምሮ በተለያዩ መስኮች ከአፍሪካ ህብረት ጋር ለመስራት ዝግጁ መሆኑን ተናግረዋል። በሌላ በኩል ፕሬዚዳንቱ ለአሜሪካ የውጭ ጉዳይ ፖሊሲ ያላቸውን ራዕይ የውጭ ጉዳይ መስሪያ ቤቱን ሐሙስ ሲጎበኙ ለሰራተኞቹ ይፋ አድርገዋል። የመን ውስጥ ለሚካሄደው ወታደራዊ ዘመቻ ዩናይትድ ስቴትስ የምታደርገውን ድጋፍ እንድታቋረጥ በማዘዝ አጠቃላይ ፖሊሲውም ወደ ዲፕሎማሲያዊ መርህ እንዲቀየር አሳስበዋል። የባይደንን የአፍሪካ መልእክትና ዲፕሎማሲ ጉዳዮች ዘጋቢያችን ሲንዲ ሴን ዘገባ አቀናሽቶ ደረጀ ደስታ ተከታዩን አዘጋጅቷል። Hello everyone. I'm honored to send the best wishes of the people of the United States in advance of the 34th African Union Summit. ጤና ይስጥልኝ ለሁላችሁም። ለመጪው የአፍሪካ ህብረት ጉባኤ የዩናይትድ ስቴትስን ህዝብ የላቀ ምኞት ስገልጽላችሁ ኩራት ይሰማኛል። ባይደን ለአፍሪካ ህብረት 34ኛው መሪዎች ጉባኤ ባስተላለፉት መልእክታቸው ይህ ያሳለፍነው አመት ያሳየን ነገር ቢኖር ዓለማችን ምን ያህል የተገናኘች መሆኑን ነው። እጣችን እንዴት የተሳሰረ እንደሆነ አይተንበታል ብለዋል። የኔ አስተዳደር በዓለም ላይ ያለውን ትብብር መልሶ ለማጠንከር እንደ አፍሪካ ህብረት ካሉ ዓለም አቀፍ ተቋማት ጋር መልሶ ለመገናኘት ቆርጦ መነሳቱም ለዚህ ነው በማለት ተናግረዋል። የወደፊቱ ተስፋችንን እውን ለማድረግ ሁላችንም አብረን መስራት ይኖርብናል ያሉት ባይደን ለምን አብሮ መስራት እንደሚገባም ሲያስረዱ A future of growing trade and investment that advances prosperity for all our nations. ለሀገሮቻችን ሁሉ ብልጽግናን የሚያራምድ የአዳጊ ንግድና መዋዕለ ንዋይ መጻኢ ጊዜ፣ ለዜጎቻችን ሁሉ የሰላምና የደህንነት ሕይወት የሚያበዛ መጻኢ ጊዜ፣ በዲሞክራሲያዊ ተቋሞቻችን ላይና ለሁሉም ሰዎች ሰብአዊ መብቶች ጥበቃ፣ ለሴቶችና ልጃገረዶች፣ ለተመሳሳይ ጾታ ፍቅረኞች ወይም ጾታቸውን ለለወጡ ግለሰቦች፣ የአካል ጉዳት ላለባቸውና የማንም ጎሳ አባል ለሆኑ ምንም አይነት አመጣጥ ላላቸው ሁሉ ሀብትና አቅማችንን የምናፈስበት መጻኢ ጊዜ ከፊታችን አለ። ካሰብንበትም ለመድረስ እነዚህን የገጠሙንን ፈተናዎች ሁሉ መቋቋም ይኖርብናል ያሉት ባይደን በዓለም ጤና ላይ ኢንቨስት ማድረግ ይኖርብናል ብለዋል። የኮቪድ-19 ወረርሽኝ መክታትና መከላከልን ጨምሮ የወደፊቱ የጤና ቀውስ የሆኑትን ለይቶ ማወቅና ምላሽ መስጠት እንደሚገባም አስረድተዋል። ለዚህም ከአፍሪካ የበሽታዎች ቁጥጥርና መከላከል ማዕከልና ከሌሎች ተቋማት ጋር በመተባበር እንደሚሰሩም ገልጸዋል። የአየር ንብረትን ለማሻሻል ያለንን ህልም ለማሳካትና እስካሁን ያለውን ብክለት ያደረሰውን ጉዳት ለማሻሻል ከታዳጊ አገሮችም ጋር እንደሚሰሩ አስታውቀዋል። በአፍሪካ የሰዎችን ህይወት በመቅጨት ላይ ያሉትን ግጭቶች ሁሉ ለማስወገድ የሚቻልበትን ዘላቂ የሆኑ ዲፕሎማሲን ለማስፈን ከአፍሪካ ህብረት ጋር በመነጋገር እንደሚሰሩም አስረድተዋል። ባይደን እነዚህ የዘረዘሯቸው ነገሮች በሙሉ በቀላሉ የሚከናወኑ አለመሆናቸውን በመግለጽ የሚከተለውን ብለዋል። None of this is going to be easy, but the United States stands ready now to be your partner in solidarity. ከነዚህ አንዱም ቢሆን እንኳ ቀላል አይደለም። ይሁን እንጂ ዩናይትድ ስቴትስ ከእናንተ ጋር በአጋርነት ለመቆምና ለጋራ መከባበር ዝግጁ ሆና ትገኛለች። እጅግ የሰፋ የሥራ ፈጠራና አዲስ ነገር አፍላቂነት ባለባቸው በአፍሪካ ሀገሮች ላይ እምነት አለን።
ፈተናዎቹ እጅግ የገዘፉ ቢሆኑም ሀገሮቻችን፣ ህዝቦቻችን የአፍሪካ ህብረት ይጋፈጧቸው ዘንድ ብቃት አላቸው። በሚቀጥለው ጉባኤያችሁ ላይ በአካል እገኛለሁ የሚል ተስፋ አለኝ። ለአሁን ላመሰግናችሁ ሻለሁ። አመሰግናለሁ። አምላክ ሁላችሁንም ይባርክ። በሌላም በኩል ታሙስ የዩናይትድ ስቴትስን የውጭ ጉዳይ ሚኒስቴር ዋና መስሪያ ቤት የጎበኙት ፕሬዚደንት ባይደን በአሜሪካም ሆነ በመላው ዓለም ለሚገኙ የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ዲፕሎማቶችና ሰራተኞች አስቸኳይ መልእክት ነበራቸው። America is back. Diplomacy is back. You are the center of all that I intend to do. አሜሪካ ተመልሳለች። ዲፕሎማሲ ተመልሷል። መስራት ለምፈልገው ነገር ሁሉ ምሰሶው እናንተ ናችሁ። ባይደን በሳውዲ አረቢያ መሪነት በየመን የእርስ በርሱ ጦርነት ለሚደረገው ወታደራዊ ጣልቃ ገብነት በቀድሞ ፕሬዚደንት ትራምፕ ይሰጥ የነበረውን ድጋፍ እንዲቀለበስ አድርገውታል። This war has to end.